እንደምንከረማችሁ በርካታ ወረቀት ሳነሳ ሙሉ ቀን እንዳልፈጅ አጠራጠር ለማድረግ ሞክራለሁ። ከባድ ነው የሰሞኑ ስሜት። ትንሽ በስሜት መናገር ይቻላል፣ የሚያስቸግሩ ነገሮች አሉ። አንድ ሁለት ነገሮች ስለ ራሴ ልናገርና ወደ አጀንዳ ይመለሳሉ። የኢትዮጵያ ፖለቲካ በጣም ከባድ ፖለቲካ ነው። ስሜት አለው። መሰላል ላይ ያወጣ ሰውዬ በመቶ ነገር ነግረኸው 99ን ተስማምቶ አንዱን ካልተስማማ ያን መሰላል ያወርድብሃል። የኢትዮጵያ ፖለቲካ ነው፣ በተለይ ተቃዋሚ ፖለቲካ እንደዛ ነው። ሰሞኑን በአንዳንድ ጉዳዮች ላይ ልዩነት እንዳለን ስናነሳ አንዳንድ ሰዎች የኋላ ታሪክ ለመምዘዝ ሲጣደፉ አየናቸው። እነሱ እኮ ኢህአዴጎች ነበሩ፣ እነሱ እኮ የህወሓት ተላላኪ ነበሩ ምናምን የሚል ማዕረግ ሊሰጡን ሞከሩ። እነዚህ ሰዎች ግን እኛ በጻፍነው መጽሐፍ ነው ፓርቲ የመሰረቱት። አንዳንዶቹ ለእኛ ኢህአዴግ ውስጥ መኖራችን ሊያቢሊቲ ነው። ቤተሰብን ጎድተናል፣ ራሳችንን ጎድተናል። ኢስ ሊያቢሊቲ። ለኢትዮጵያ ትግል ግን አሴት ነበረ። ፓርቲ እስከ መመስረት የሚያስኬድ አሴት ነበር። የሚያስቀው ትላንትና ህወሓት ውስጥ ነበረ የሚለው ሰው ዛሬ የሚደግፋቸው ሰዎች ህወሓት መሆናቸውን አለማወቁ ነው። ዛሬ የሚደግፋቸው ሰዎች ኢህአዴጎች መሆናቸውን አለማወቁ ነው። የተለወጠ ፖሊሲ የለንም ብለው በአደባባይ የሚናገሩትን አብዮታዊ ዲሞክራቶች እየደገፈ መሆኑን አለማወቁ ነው። እና ያስቃል። ይህ አንደኛው ነው። እና ሳጠቃለው ለእኛ ሊያቢሊቲ ነው። ሀብታሙና ኤርሚያስ እኮ እዛ ነበሩ ምናምን፣ አንዳንዴ ከማንጠብቃቸው ሰዎች ማለት ነው። ሁለተኛ ስለ ለውጡ ያለን አስተሳሰብ፣ የዛሬ ዓመት ሶኮልድ ቲም ለማ የሚባለው ሲመጣ አንዳንዶቻችን በተናገሩት ነገር ባወጡት መግለጫ ላይ ተመስርተን ሽንጣችንን ገትረን የተናገሩትን እንመን የተናገሩትን እንመን፣ ተግባራቸውን አይደለም ንግግራቸውን። ኦህዴድ የሚባለው ድርጅት በኢትዮጵያ ታሪክ ውስጥ በ27 ዓመት ታሪክ ውስጥ አይቼ የማላቀው በርካታ ኢህአዴግ ውስጥ የገቡ ሰዎች የተባረሩበትን ነጥብ ስህተት ነው ብሎ ይዞ መጣ። ሰው ስናባረርበት የነበረውን ነጥብ ምን ይላል መሰላችሁ? ኢህአዴግ ውስጥ ለመቆየት የብሔር ጭቆና አለ ብለህ ማመን አለብህ። ኤርሚያስ የብሔር ጭቆና አለ ብሎ ካላመነ ኢህአዴግ ውስጥ አይኖርም በህይወት። ኢህአዴግ ውስጥ የአማራ ጭቆና አለ የለም ካልክ አትኖርም። ጨቋኙ አማራ ነው፣ ተጨቋኙ ሌላ ነው ማለት አለብህ። እኔ የአማራ ፈኖኝ አይደለም።
የዛሬ አመት እቺ የማባረሪያ ነጥብ ኦህዴድ የሚባል ድርጅት ከዛሬ ጀምሮ የብሔር የበላይነት የብሔር ጭቆና የሚባል ነገር የለም ብሎ መግለጫ ይዞ ወጣ። የመደብ እንጂ የብሔር ጭቆና የለም ብለው ሲወጡ ኢሳት ውስጥ ፈነጠዝን። እለታይ ለመውጣት ጊዜ አልበቃንም። በተናገሩት አንዳንዶች ውጪም ሆኖ እነዚህ እኮ የደህንነት ሰዎች ናቸው፣ ሰው ሲገሉ ነበረ፣ እነዚህ እኮ የሚታመኑ አይደሉም፣ የህወሓት ተላላኪዎች ናቸው ለማ አብይ የሚባሉት፣ እንዴት ታምኗቸዋላችሁ? መከራ ነበር ይዛል። ህወሓት ቢመጣ ይሻላል የተባለውም አስታውሳለሁ። በተናገሩት ግን እንመንና እንደግፋቸው ብለን ቀጥለን ነበር። ምክንያቱም የኢትዮጵያ ፖለቲካ ማዕከሉ የብሔር ጭቆና የለም ያለን ድርጅት መደገፍ ነው። ነገም እንደዛ ነው ማለት ነው። መቼ ልዩነት መጣ? የብሔር ጭቆና የለም ያሉን ሰዎች ውስጥ ለውስጥ ሲሰሩ ከረሙና ከላይ ያስጨፈሩን ከስር ውስጥ ለውስጥ እየሰሩ ይባስ ብሎ የአዲስ አበባን የኦሮሞ ባለቤትነት እየሰራንበት ነው የሚል መግለጫ ይዘወጡ። የአዲስ አበባን የኦሮሞ ባለቤትነት እየሰራንበት ነው የዶክተር አብይ ድርጅት፣ የፕሬዝዳንት ለማ መገርሳ ድርጅት። አዲስ አበባ የኦሮሞ ባለቤት ናት ብቸኛ መግለጫ። ዛሬ ባንደበታቸው የሚናገሩትን አይደለም፣ መግለጫ ነው የወጣው። ስለዚህ ተርኒንግ ፖይንት አለ። ማንም ሰው በህይወት ውስጥ ሽፍት የሚያደርግበት ተርኒንግ ፖይንት አለ። የአዲስ አበባን ባለቤትነት የኦሮሞ ነው፣ ለኦሮሞ እየሰራው ነው እያለኝ የሚመጣን ድርጅት አልደግፈው። የፈለክ መደገፍ ትችላለህ፣ መብትህ ነው። ለእኔ ግን የህልውና ጥያቄ ነው። የፖለቲካ የመኖርና ያለመኖር ጥያቄ ነው። በፖለቲካ ውስጥ የመቆየትና ያለመቆየት ጥያቄ ነው ለእኔ። እንደ ሰው ሳየው የግሌ ማውራት አልፈልግም። እኔ ዶክተር አብይ እንዳለው አባቴ ሲኖር ኢትዮጵያዊ፣ ሲሞት ኤርትራ ነው የሆነው። አሁን ደግሞ አዲስ አበባ የኦሮሞ ስትሆን መጥተው ችካል ሲቸክሉ የሚቸክሉበትን ቦታ ስለማውቀው እናቴ ስትኖር ኢትዮጵያ ሆና መቃብሯ ግን ኦሮሞ ይሆናል። ሶ ኢትስ ፐርሰናል። የሚቸከልበት ችካል ያለበት ቦታ ወደ ሌላ እንደሚሄድ ስለማውቅ፣ ስለዚህ የልዩነታችን መሰረት ይሄ ነው። አንድም አልተናገሩም። እችን ሁለት ቀን ወጥተው ነበረ፣ ሲበዛባቸው ወጡ። ሰየው፣ ጥሩ ነው መውጣታቸው። ወንድ ከሆኑ የእኔ ድርጅት ያወጣው መግለጫ ልክ አይደለም ብለው ዶክተር አብይም የሚናገር ቲም ለማ የሚናገር ያኔ ይቅርታ ብዬ ድጋፌን እቀጥላለሁ። ሶ እነዚህ ሁለት ነጥቦች ከግሌ ጋር የተያያዙ ናቸው ማለት ነው። ስለ አዲስ አበባ ስናነሳ በተሰጠኝ ደቂቃ አንድ 10 ደቂቃ ይኖረኛል መሰለኝ፣ በሱ ውስጥ ሁለት ነገር ለማንሳት ፈልጋለሁ። አንደኛው ፕራክቲሱን ማለት ወደ ተግባር እንግባ ብዬ ነው የማስበው። ይሄ እንዲህ ነው እንዲሆነ ምናምን የሚለውን ትተ ነው እኛ እኮ እንትሆ ነው ያልነው። ኦዲዮ እጃችን ላይ አለ፣
የተቀረጸ ስንልም እንተው ውሾን ያነሳ ውሾ ስለሆነ ይቀር ብለን እንጂ የሁለት ሰዓት ወዲሁ እጃችን ላይ ያለ ሰው የሚታሰርበት ደህንነት ውስጥ ዶክተር አብይ የጃሚን ጋላፊ የሆነበት ኦዲዮ አለ። እሱ ግን ውሾን ያነሳ ውሾ ስለሆነ እዛው ይቀመጥ። ስለወደፊቱ እናውራ። አንዳንዶች ፍረጃ ነው ወንጀል ነው ሲሉ እጅ ላይ ያለ ዶክመንት ወንጀል ሊሆን አይችልም። እውነት ወንጀል አይሆንም። እዚህ ሀገር ቢሆን ኖሮ ትራምፕ በምርጫው ጊዜ ራሽያ ጣልቃ ገብታበታለች ብለው ኢንዲፔንደንት ኢንቨስቲጌተር አዘጋጅተው ኢንቨስቲጌት ሲያደርጉ ነው የነበረው። አሁን ነው አይደል ሰሞኑ ሪፖርት ይወጣው። ጎበዝ ብንሆን እውነትም የዶክተር አብይ ደጋፊ ብንሆን ኖሮ ኦኬ ያዛችሁት ዶክመንት ያዛችሁት መረጃ ምንድን ነው ኢንቨስቲጌት እናርገው። ከዛ በኋላ ውርደት ከሆነ ኤርሚያስ ነው የሚዋረደው። ውርደት ከሆነ ሰዎች ካልታሰሩ ሰዎች ካልተገረፉ ሰዎች ጃም ካልተደረጉ እነ ጀነራል አሳምነው ነው ጃም ተደርገው በመፈንቅለ መንግስት የታሰሩት። የዛኔ ዶክተር አብይ የጃሚን ጋላፊ ነው ድምጽ ነው። ፍረጃ ከሆነ እኛ እንጠየቃለን። እኔ እጠየቃለሁ በግሌ። ግን የሙቅታ ድጋፍ የስሜት ድጋፍ አንዳንዴም አገር ቤት ትላንት የሚቃወሙ ሰዎች አገር ቤት የሆነች ነገር ገንብተናል ብለው ነበር። አሁን ደግሞ የሚቃወሙ ሰዎች አገር ቤት ደርሼ ስለተመለስ ለሚቀጥለው እንድመለስ ብለው ነው። ሶ ምን እንስራ? ሁለት ነገሮች ናቸው። አንደኛው የዋሽንግተን ዲሲ እኔ ያየሁት የዋሽንግተን ዲሲን ልምድ ነው ያየሁት። ከሱ ተነስቼ ምን እንስራ የሚለውን አንድ ሁለት ሶስት ብዬ አቀርባለሁ። ዋሽንግተን ዲሲ ስል እንደ ቅንጦት እንዳትወስዱት። እነሱም ጥናት ሲሰሩ የሰሯት ጥናት የቤልጅየም ብራስልስ ጥናት ነው የሰሩ። ስለዚህ እንደ ልምድ ስወስደው ይሄ ልጅ እንደው ተቀናጣ እንደ ምን እንዳትሉኝ፣ ቅንጦት አይደለም። ሁሌም የሆነ ጥናት ሲሰራ የሆነ አገር ቤንችማርክ ይደረጋል። ስለዚህ እኛ የምንኖርባት ዋሽንግተን ዲሲ ምን ሆነችና እኛስ ደግሞ ከእሷ ልምድ ወስደን ምን እንስራ፣ አንድ ሁለት ሶስት አራት። ስለዚህ ርዕሴ የአዲስ አበባ ግዛት ወይም ክልል የማስመለስ ንቅናቄ የመመስረት አስፈላጊነት ነው የሚለው። በደንብ አንዴ ልድገመው። የኔ ርዕስ የአዲስ አበባ ግዛት ክልል የሚለውን ስለማልወድ ነው፣ አማራጭ ስለሌለኝ ነው። የአዲስ አበባ ግዛት በቅንፍ ውስጥ ክልል የማስመለስ ንቅናቄ የመመስረት አስፈላጊነት ነው። ተሞክሮ የዋሽንግተን ዲሲ። እስቲ ስንቶቻችሁ ነው ዲሲ የምትኖሩት? እጃችሁን አውጡ እስቲ። ዲሲ ውስጥ ማሽ ሁለት ምስል ላሳያችሁ። ይታያል አይታይም አላውቅም። ይታያችኋል? የምን መኪና ነው? የፖሊስ መኪና ነው አይደል? የፖሊስ መኪና ላይ ታቡ ምንድን ነው? የዲሲ ነው። ኤኒዋን እዚህ ላይ የሚጻፈውም ይነግረኛል። ታክሴሽን ዊዛውት መኪና የማን ነው? የፖሊስ የመንግስት መኪና ከመንግስት ምን ፖሊስ አስፈጻሚ። ታክሴሽን ዊዛውት ሪፕሬዘንቴሽን። ይሄ አንደኛው እመለስበታለሁ። ሁለተኛው ከዚህ ይታያላችሁ፣ ይሄ ነው። በኋላ እንትላችኋለሁ። እዚህ ምንድነው የሚለው? ዲሲ ስቴትሁድ ሙቭመንት ነው የሚለው። ዲሲ ስቴትሁድ ሙቭመንት ይላል። እና ዲሲ ስቴትሁድ ሙቭመንት 51ኛዋን ፍላግ የአሜሪካ ፍላግ 50 ነው አይደል?
51ኛውን ፍላግ በአሜሪካን ሰንደቅ ዓላማ ላይ ለማስቀመጥ የተጀመረ ሙቭመንት ነው ስቴትድ ሙቭመንት ነው። ስለዚህ አንዱ ዲሲ ስቴትድ ሙቭመንት፣ ሁለተኛ the DC voting rights movement, ሶስተኛው the home rule act ወይም በ1973 ይወጣል። እነዚህ ምን እንደሆኑ አሳማራይዝ ዳረጋዋለሁ። አራተኛ እነዚህ ሶስት ነገሮች ናቸው። the DC voting rights amendment በ1978 ሲወጣ እንደ አውሮፓ አቆጣጠር ምንድነው ያደረጉት? እንግዲህ የዲሲ ምስረታ ምናምን ወደዛ መግባት ጊዜ ስለሌለኝ ነው። ግን ዋሽንግተን ዲሲ ከተማ ናት። በዚህ ምክንያት የኮንግረስ ተወካይ ላትም የሴናተር ተወካይ ላትም ዛትስ ዋይ እዚህ ላይ ቀደም ያያችሁት ምን የሚለው ታክሴሽን ዊዛውት ሪፕሬዘንቴሽን፣ ታክስ እየከፈሉ ውክልና የሌለበት የፖለቲካ ውክልና የሌለበት ስለ ምደባ የማይነገርበት ማለት ነው። ይሄ ሙቭመንት የዲሲ ህዝብ ስለተበደለ ወደ ስቴት ሙቭ ለማድረግ የተቋቋመ ነው። ግዛት ለመመስረት የተቋቋመ ሙቭመንት ነው። በ1978 እንደዚህ አቆጣጠር በህዝብ ተወካዮች በእነዚህ ባሉት ተወካዮች 2/3 ድምፅ አልፏል። በህዝብ ተወካዮች በኮንግረሱ ማለት ነው፣ ይቅርታ፣ በሴኔተሮቹ 2/3 ድምፅ አልፏል። 3/4 የሆኑት ስቴቶች ግን ማጽደቅ ነበረባቸው በህጋቸው መሰረት። ስለዚህ የ1978ቱ ፌል ያደረገው ከነበሩት 50 ስቴቶች 3/4 ማጽደቅ ሲገባቸው ያጸደቁት 16 ብቻ በመሆናቸው ነው እንጂ 3/4 ቢያጸድቅ ኖሮ ስሟ ተቀይሮ የዋሽንግተን ዲሲ ስቴት ዋሽንግተን ዲሲ የሚል ስያሜ ያላት ትሆን ነበር። ፌል አደረገ። ፌል በማድረጉ ግን ዝም ብለው አልተቀመጡ። ምንድን ነው ያደረጉት? የመጀመሪያው ስራ ይሄን ሙቭመንት የሚመራው አካል ወደ ስልጣን ነው የመጣው። ስለዚህ ሙቭመንቱ የሚመራው በማን ነው ማለት ነው? ስልጣኑ ላይ በተቀመጠው ኃይል ነው። ስልጣኑ ላይ በተቀመጠው ኃይል ነው የዲሲ ስቴት ሙቭመንት እየተሰራ ያለው። ናው ወደኛ እንመለስ። ጓድ ታከለ ኡማ ስቴቱን ያደርግልናል፣ አዲስ አበባን ያደርግልናል። ይሄን ነው መጠየቅ ያለብን። የስቴቱድ ሙቭመንት ምናስብ ከሆነ የአቻ እኩልነት የኛ በነገራችን ላይ መመለስ ነው ወደ ግዛቱ መመለስ ነው፣ እንደ ዲሲዎች መመስረት አይደለም። ለምን አዲስ አበባ ከዚህ በፊት ምን የምትባል ክልል ነበረች? ክልል 14 ነበር። ስለዚህ የመመለስ ሙቭመንት ነው የኛ ሙቭመንት። ኢዝ ኖት ኒው ኒው ዲሲ ብለው ኒው ኮሎምቢያ ብለው እንደሚሉት እንደ ዲሲዎቹ አይደለም የኛ። ስለዚህ የመጀመሪያው ጥያቄ ወደኛ ስንመጣ ራዕያችን የአዲስ አበባ ግዛት ተመስርቶ ማየት ነው የሚሆነው። መመስረት አለበት ግዛት፣ ስቴቱድ መሆን አለበት። እዚህ ላይ አንድ ጥያቄ ማንሳት ፈልጋለሁ፣ ለውይይትም ልንቀርብ እንችላለን። ማን ነው አዲስ አበባ? እዚህ ላይም ሊያወናብዷችሁ ይሞክራሉ። አዲስ አበባ ሁሉም ኢትዮጵያዊ ነው። አዲስ አበባ መኖር ሲፈልግና ህይወቴን፣ ኑሮዬን፣ ቤተሰቤን፣ ስራዬን አዲስ አበባ አደርጋለሁ ብሎ ሲል አዲስ አበባ ይሆናል። ወላይታዩን፣ ከምባታዩን፣ ትግራዩን፣ አማራዩን፣ ሶማሌውን መኖር የምፈልገው አዲስ አበባ ነው ያለ እለት እና መኖር የጀመረ እለት አዲስ አበባ ይሆናል ይዛለት። ስለዚህ የአዲስ አበባ ሙቭመንት እንምራ ስንል
አንዳንዶች እንደሚያታልሉት እንደነ ሌንጮ ባቴ አይነት ሰዎች አዲስ አበባ ያልተወለደ ነው መምራት ያለበት ይላሉ። ያለ የለም አዲስ አበባ ሁሉም ኢትዮጵያዊ ነው። ሶ አንዱ ይሄ ነው። ሶ ይሄንን ራይ ለማሳካት ግቦች ማስቀመጥ አለብን። የመካከለኛ ጊዜ ግብ የአዲስ አበባን ግዛት የማስመለስ ንቅናቄ ማቋቋም ነው። ይሄ ምናልባት ጋዜጠኛ እስክንድር ነጋ ያቋቋመውን ወደዚህ ሽፍት ቢያረገው ደስ ይለኛል። እኔ ማሳደግ ከፍ ማድረግ ያስፈልጋል። የስልጣኑ መቆጣጠር ብቻ ሳይሆን የስቴቱድ ሙቭመንቱን መምራት አለበት። አዲስ አበባ ወደ ግዛት ነው መሄድ ያለባት። ስለዚህ አንድ ስቴፕ እንደ መነሻ እንደ ምንድን ነው የሚባለው እንደ መንደርደሪያ የነስክንድርን ወስዶ ባልደራስ የተባለውን እሱን ወደ ስቴቱድ ሙቭመንት መውሰድ ያስፈልጋል። ይቻላል። ከዚህ ጋር ያይዞ ግን ባጭር ጊዜ መሰራት ያለበት ሚዲያ ማቋቋም ነው። ባጭር ጊዜ ይሄን ስቴቱድ ሙቭመንት የሚመሩ ሚዲያዎች አንድ አይደለም 10 ካለ ሚዲያ የሚቻል ነገር የለም። በሚዲያ ነው ያሸነፉት። በሚዲያ ነው የምናሸንፈው። ስለዚህ ይሄን ስቴቱድ ሙቭመንት የሚመራ በግሌ እንዲህ አይነት ሚዲያዎች ከተቋቋሙ የምሰራበት ነው ጥዬ በነፃ አገለግላለሁ። በግሌ ሶስተኛው ያጭር ጊዜ ግብ ቀደምም በያለው ዋሽንግተን ዲሲ ላይ ሙቭመንቱን የመሩት ምንን ተቆጣጥረው ነው? ስልጣኑን ተቆጣጥረው ነው። ስለዚህ ይሄ የስቴቱድ ሙቭመንት የአዲስ አበባ የግዛት የማስመለስ ንቅናቄ የአዲስ አበባ አስተዳደርን ባጭር ጊዜ በዲሞክራሲያዊ በልፍታይና በነፃ ምርጫ መቆጣጠር አለበት። ባጭር ጊዜ ውስጥ አንድ ነገር እርግጠኛ ሆኜ ልንገራችሁ። ኤርሚያስ ውሸታም በሉኝ፣ ከዛ በኋላ ምንም ስራ ሳንሰራ ምንም 138 አዲስ አበባ መርጠን ብቻ በየክፍለ ከተማዎቹና በየወረዳዎቹ 66 ሰው መርጠን ኢሃድግን በ100% እንዘርረዋለን። የአዲስ አበባን የስቴቱድ ሙቭመንት የማይፈልጉ ፓርቲዎች የአንድነት ፓርቲዎቹን ቢሆን እናባረራቸዋለን። ይሄ ለማባረር ቀላል አይደለም። ስቴቱድ ሙቭመንቱን ደግፈው መቆም አለባቸው። ያኔ የአቻ ግንኙነት ይሆናል። የዛን ጊዜ ሰው ካጭር ጊዜ አኳያ ከአገራዊ ፓርቲ ጋር ተዛምዶ መስራት ይቻላል። ለባርጌኒንግ እንዲመች በተለይ አገራዊ ፓርቲው የአንድነት ፓርቲው በፌዴራል ደረጃ መንግስት ከሆነ ለመደራደር ይጠቅማል። የክልሉ የስቴቱና የከተማም ስለሆነ በነገራችን ላይ ከተማም ሆኖ ስቴቶች አሉ፣ እንዳትሸወዱ። እዚህ ላይ ሌላ ነገር እንዳያወሩ፣ ከተሞች ሆነው ስቴት ይሆኑዋሉ። በዓለም ደረጃ የስቴት ስታተስ ይዘው የሀገራቸው ከተማ ይሆኑዋሉ። የስቴት ስታተስ ይዘው የአውሮፓ ከተማ ይሆኑዋሉ። ይህንንም እንዳትሳሳቱ። ሶ መጨረሻ ላይ 2-3 አንደኛ፣ ከዛሬ ጀምሮ በ23ቱም የምርጫ ወረዳ የሚወዳደሩ 138 አዲስ አበባዎችን መመልመል፣ በህዝብ በቀጥታም በተዘዋዋሪም ማስተቸት፣ ይሄ የመጀመሪያ ስራ ነው። ሁለተኛ፣ የአዲስ አበባን 138 ወንበር ከተቆጣጠሩ በኋላ በቅድሚያ መደረግ ያለበት የአዲስ አበባ ግዛት የማስመለስ ንቅናቄ ኮሚሽን መመስረት ነው። ይሄ ሁለተኛው ነው የሚሆነው። መንግስት ከተሆነ በኋላ 138 የመንግስት የስቴቱድ ሙቭመንቱን የሚመራ ኤንጂዎቹንም ጨምሮ ይሄን ኮሚሽን ማቋቋም ያስፈልጋል። ይሄ ሁለተኛው ነው። ሶስተኛው የ138 ወንበሩ ሁሉም የአዲስ አበባ ህዝብ ይሁንታ የሚሰጠው ጠንካራ ከንቲባ መሾም ነው። ሶስተኛው ከ138 ውስጥ የአቃቂ የኮልፌ ቀራኒዮ የቦሌ የየካ ሰዎች ይሁንታ የሚሰጡት ከንቲባዬ ነው የሚሉትን ሰው ከንቲባ ማድረግ ነው። ይሄ ለምን ይጠቅመናል? ከፌዴራል ገቨርመንቱ ጋርም ለመደራደር ይጠቅመናል። አራተኛ፣ ከንቲባው በዓለም መድረክ በግልጽ ጨረታ ምርጥ ስራ አስኪያጅ
እንዲቀጥር ማድረግ ነው። ሌላ ነው ስራ አስኪያጅ የሙያ ስራ ነው። የመሬት አስተዳደር ስራ የሙያ ስራ ነው። የማዘጋጃ ቤት ስራ የሙያ ስራ ነው። ማዘጋጃ ቤት ለመምራት አሜሪካዊ መሆን ይችላል። የሎስ አንጀለስ ከንቲባ ስራውን ጨርሶ የሎስ አንጀለስ ስራ አስኪያጅ ስራውን ጨርሶ ከሆነ የሎስ አንጀለስ ስራ አስኪያጅንም የአዲስ አበባ ስራ አስኪያጅ ማድረግ ይቻላል። እምነታችን ሎስ አንጀለስ ከሆነ አይሚን ፋይናንሻሊ ነው ሌላ የሚሆነው። ግን ምርጥ የሆነ ስራ አስኪያጅ መምረጥና ሰርቪሱን መምራት ይቻላል። ስለዚህ ካጭር ጊዜ አቋያ እነዚህ ናቸው። ይቅርታ ጊዜያችሁን ስለወሰድኩ አመሰግናለሁ።